ببدل تجي مخلي قفل لجند ما تتقل كراتنا عرقين تفكينا موالجي بتشوتنا ترات وبيتنا قتشي بزوجة. ሰላም ጤና ይስጥልኝ። እንግዲህ ዛሬም ተመልሼ መጥቻለሁ። ከዛሬ በፊት የተለያዩ ባንኮች ላይ ጥያቄዎችን ለእናንተ ሳደርስ ቆይቻለሁ ማለት ነው። የንግድ ባንክ ላይ ሁለት ፓርት ለቅቄያለሁ፣ እንዲሁም አቢሲኒያ ባንክ ላይ አዋሽ ባንክ ላይ በሶስት ፓርት ለቅቄያለሁ፣ እንዲሁም ኦሮሚያ ንግድ ባንክ ላይ የተለያዩ ባንኮች ላይ የለቀቋቸው ቪዲዮዎች አሉ። ካላያችሁ እነሱ እንዲወጣችሁ አይዋቸው። ከዛ በፊት ግን ይህን ቪዲዮ ለመጀመሪያ ጊዜ ያያችሁ ሰዎች ካላችሁ ከታች ሰብስክራይብ የምትለዋን ሊንክ እስከ ነድወሏ በመንጋት ሁሌ ነው የምለቃችሁ ቪዲዮዎች ለእናንተ እንዲደርሳችሁ ሰብስክራይብ አድርጉ ማለት ነው። ሶ እንግዲህ ዛሬም ምንድን ነው ህብረት ባንክ ላይ ነው። ከዛሬ በፊት የወጡ ጥያቄዎችን ይዘን የመጣ ነው። ኮሜንት ላይም ተጽፎልኝ ነበረ ህብረት ባንክ ላይ የለም ወይ የሚል ተጠይቂያለሁ። ሶ እሱን ይዤ መጥቻለሁ ማለት ነው። እንግዲህ ዛሬም እንደተለመደው እንግዲህ ማስታወሻችሁን ይዛችሁ ቪዲዮውን እስከ መጨረሻው ተከታተሉት ማለት ነው። ሰብስክራይብ ያላደረጋችሁ ግን ሰብስክራይብ በማድረግ ቤተሰብ ሁኑ። ስለዚህ ቀጥታ ወደ ቪዲዮው እንሄዳለን ማለት ነው። መልካም ጥያቄና መልስ ይሁንላችሁ። ሶ ወደ ጥያቄው እንሄዳለን።